የኢትዮጵያ ጥረት ምንድን ነው? ያ ጊዜ እንዳይደገም። Monsieur le Président, Monsieur le... Ya bütçeninlet, ya loneliness. እንደገና እንዳይፈጠር ማድረግ አለብን። ለዚሁ ምንድን ነው? እኛ አማራጫችን ከአረቦች ጋር ልንሆን አንችልም። ከአውሮፓዎች ጋር ልንሆን አንችልም። የእኛ ናቸራል ትናችን ፎልባክ ፖሳችን አፍሪካ ነውና ከአፍሪካ ጋር እንትን ማድረግ አለብን። በዚህን መግፋት አለብን። እና ይህንን ያምኑበታል ወይ? የኔ ማመን አይደለም፣ አንተ ታምንበታል አሉኝ። እኔማ አምኜበት ነው። ከስከመንክበት ጓሄድ በዛን ጊዜ የነበሩት አፍላ ጉዳዮች በአፍሪካ ላይ በአንድ በኩል የሞንሮቪያ ግሩፕ የሚባሉ ነበሩ፣ በሌላ በኩል ደግሞ የካዛብላንካ ግሩፕ የሚባሉ ነበሩ። እነኚህን ሁለቱን አስታርቆ በአንድ ስብሰባ ላይ አገናኝቶ በወቅቱ የነበረውን የአፍሪካን ችግር መፍታት ነው። ሁለቱ ከበተለይ ውስጥ ቡድን ያሉት ካዛብላንካ እና ሞሮቪያ ግን ያለው እርስ በራሳቸው ስላልተስማሙ መውጫ ይፈልጉ ነበርና ሁሉም እንመጣለን አሉ። ስብሰባው የሚጀመረው ቅዳሜ ቀን ነው። ቅዳሜ ይውላሉ፣ እሁድን ይውላሉ። እሁድ ንጋቱ ላይ ወደ 10 ሰዓት ከሌሊቱ ከንጋቱ ሲሆን ነው መፈረም የሚጀመረው። በየተራ ያንዳንዱ እየተነሳ ይፈርማል። የጃንሆይ ተራ በሚመጣበት ጊዜ በዚህን ጊዜ የእሳቸው አቋም፣ የእሳቸው አድራቆት፣ የእሳቸው እህል ሳይቀምሱ ይህን ያህል አብሬ በመቆየቴ የተነሳ ጃንሆይ ከምን ጊዜም ይልቅ ድል አድራጊው ንጉሳችን ይኑርልን ለክብራችን ብላ ኢትዮጵያ መዘመር ያለባት ገና ዛሬ ነው አልኳቸው። የዚህን ጊዜ እዚህ አየት አረግን የጠዋት ድምፅ ነው። እንዲህ በውስጥ ይመቱኛል፣ እንዲህ ይመቱኛል። ሂድ ወስላታ፣ ድሉ የእግዚአብሔር ነው ይሉኛል። ኦሪንታል የሚባሉት ግብጽ፣ ኢትዮጵያ፣ ሶሪያ፣ አርሜኒያ እና የህንድ ቤተክርስቲያን፣ እነዚህ አምስቱ አንድ ነን በእምነትም በስርዓትም በምንም በቋንቋ በስተቀር እና ግን ተለገናኝተን አናውቅም። እኒህ ንጉሠ ነገሥት ኦርቶዶክስ የተባሉት ኦሪንታልም ኢስተርንም አንድ መሆን አለባቸው፣ ኃይል ይኖራቸው። ለመገናኘት እነሱ አይችሉም። ምክንያቱም ያ ቢጠራ እንዴ ሱማን ነው ብሎ አይሄዱም፣ ያን ቢጠራ ሊያኛው አይሄድም። እና እኔ ልጥራ ብለው አሰቡ እና ሁለቱንም ኦርቶዶክሶች ጠሩ። ሲጠሩ የኢስተርን ኦርቶዶክስ ዋናው ሰብሳቢያቸው የቢዛንቲኑ ነው ቁስጥንጥንያ ያለው ነው። እሱ በአንድ ነገር አመካኘ።
ሌሎቹ ደግሞ ልንመጣ እንችል ነበር ግን ዋናችን እሱ ስለሆነ እሱ ካልመጣ እኛ አንመጣም ሲሉ የቡልጋሪያው እነሱ ጋር ብዙ አይስማማምና እኔ እመጣለሁ እያለ ለብቻው በዚህ ጊዜ ጃኖ አይ እናንተንስ አላያይም የበለጠ ልዩነት ለመፍጠር አልነበረም ለአንድነት ነበረና እነሱ ጋር ቆዩ በሌላ ጊዜ ይሆናል አንተን ቆይ ብሎ መለሱት እንጂ እሱ ለመምጣት ፈቅቶ ነበረ አሁን ግብጾች አርመኖች ሶሪያዎች ህንዶች ናቸው ተጠሩ እና ትልቅ ዝግጅት ነበር በእውነት በእኛ በኩል ለሁሉም ጉባኤ ቸርማን አቶ አበበ ረታ ሆኑ እዚህ ሆነ ንጉሠ ነገሥቱ ጥሩ መክፈቻ ሰጡ ዛሬ የጠራናችሁ እኛ ልናስተምር እኛ ልንናገር እኛ እንትን ልንመክር አይደለም ቦታውን ብቻ እንድንሰጣችሁ ነው አገራችሁ ነው ምከሩ ተዘከሩ ብለን በዘን ለዝግጅት ነው የጠራናችሁና አንድነታችሁን ግለጡ እና ህዝብ በሚቀበለው መልክ አንድ ቤተክርስቲያን ለብቻ አንድ ቤተክርስቲያን ለብቻ ለማሻሻል ትልቅ ያስቸግራል እና አንድ ሆናችሁ እንድንመከሩ ብሎ በእውነት ጥሩ ንግግር አደረጉ ሶስት ቀን ጉባኤ ነው በመጨረሻው ዲክሌር አደረጉ ጥሩ አንድ ጽህፈት ቤት አቋቁመን በህብረት እንሄዳለን የሚል ቀዳማዊ ኃይለ ሥላሴን የኦርቶዶክስ ቤተክርስቲያን ፕሮቴክተር ወይም ዲፌንደር አድርገው ሰይመው ተለያዩ ባህር ዳር አካባቢ ወባ ህዝብ ጨረሰ ገንዘብ ተመደበ ያንን ለወባ መድኃኒት መግዣ ይሁን ወይንስ ለትምህርት ቤት እናውለው ተብሎ ከፍተኛ ክርክር ሲደረግ እርሳቸው ለመድኃኒቱ በተቻለው ያህል ትንሽ እንስጥ ወባ ማጥፊያ ድርጅት ይስፋፋ ግን ትልቁ መድኃኒት ትምህርት ቤት ማቆም ነው ብለው ሜዲካል ስኩል የሐኪም ቤት ጎንደር እንዲፈጠር አደረጉ ምንድነው እንግዲህ ሌላ ገበሬው እንዳይከፍል በጣም ምስኪን ነው ገበሬው ከገበሬው ሊመጣ ይችላል ነጋዴው ደግሞ ምን ያምጣ ለማን ይሸጥ አምጥቶ ህዝቡ ደሃ ነው አይደለም ወደ ውጭ ሀገር ልከን የምንሸጠው ያው ትንሽ ቡና ትንሽ ቦሎቄ ትንሽ ኑግ ትንሽ ቆዳ ይሄን ነው የምን ወደ ውጭ ልከን ከየት ይመጣል ገቢው የሚፈለገው እድገትና የነበረን አቅም ተመጣጣኝ አልነበረም ትምህርቱ የተወሰነው የትምህርት ታክስ ላይ ነበር የትምህርት ታክስ በመሬት ላይ የተመደበ ነው እና ከገበሬ የተገኘ ገንዘብ ትምህርትን ያካሄዳል ማለት አስቸጋሪ ነገር ነው ስለዚህ ከውጭ እርዳታ ማግኘት ነበረብን ናይል ቤዚን የሚል አጠቃላይ ጥናት በአሜሪካ ነው የተካሄዱ ስለነበረ በዛው በቤዚን ውስጥ ከታወቀ መለሰኛ ጣቢያ ፍንጫ ላይ እንዲሰራ የነሱ ሀሳብ ነበር መብራት ኃይል ኮንሳልታንት ቀጠርን ዲቴል ፊዚቢሊቲ ስታዲ እንዲያደርግ በዩኤስኤድ ገንዘብ ወደ ትዝ እንደሚለይ 70 ሚሊዮን ገደማ ያወጣል ተብሎ ነበር እንትን የተባለው ሶስት ጊዜ 70 ሚሊዮን ሁሉም ኮንትራክተሮች አንድነት ላይናፕ ያደረጉና በጣም በጣም ውድ ገንዘብ ጨረታ መጣ ይሄ እንዴት ሊሆን ይችላል ተባለ ወደ አሜሪካን መጣን ከወራት በልማም እንዳጋጣሚ እዚሁ ነበሩ የገንዘብ ሚኒስትር ናቸው መጀመሪያ የዩኤስኤድ ሄድን ሁናቴውን አስረዳል የዩኤስኤዱ ዳይሬክተር አዝናለሁ እኛ ተጨማሪ ብድር መስጠት አያቅተን ነገር ግን የኢትዮጵያ ህዝብ ደግሞ ያልሆነ ሸክም የለበትም አለም ባንክ ሂዱ ማክለማራ እንደው እየነግራለሁ